እኮ እናንተ አመናችሁን እኮ የእግዚአብሔር ሰው ነው ብላችሁ አመናችሁን እንጂ ተቀመጣችሁት ብትጠረጥሩስ ባመነ ህዝብ ላይ ተቆራል ባመነ ህዝብ ላይ ከከረባታችን ያለፈ ኢጎማ ያስፈልግም አመናችሁን እኮ ነው ተቀመጣችሁት ስንዴ ዘርታችሁ ጸልያችሁ ጤፍ አታጭዱ በቆሎ ዘርታችሁ ጾም ጸሎት ይዛችሁ in Jesus name in Jesus mighty name I break in Jesus name I change in Jesus name ምናምን ብላችሁ አይ ምናምን ብላችሁ አይ ብሎ ያስቀምጣል እንጂ እግዚአብሔር ምንም ነገር አያደርግልን እነተኛ ወዳጅ ባዘነ ጊዜ የሚያለቅስ ሳይሆን ደስታን የሱ ደስታ የሚያረክሰው ረገ ኢኮኖሚ የመጣ ቢዝነስን የመጣ መጋኛ ቢመጣ ይሻላል አንደንድ ሰው ከመይመጣ ከመጋኛ በላይ በጥፊ የመጣ ሱፍ እንደዚህ አርገ ሳሎን ቤት ቆመ ሰዎች እንግድነ ደና አላችሁ ብለው ሲገቡ በኢየሱስ እንትላል ተላል እንደውም እኮ ሰዎች ሲለብሱ የለበሱት እንዲታይ እኮ ነው መከራ የሚያሳዩን ሲለብሱ ቀና ቀና ነው የሚሉት እንዲታይ አሮግ አንተ ቀባት መጣ ብትል እሳት መጣ ብለህ ብትል ምን ብለህ ብትል ይዘዋል አይልቆ በሻ ደግሞ በዚህ ስማርት ነው ጎዲፐር የለም አ ጎዲፐር ፓፓ ምናምን አይሰራም ምን እንደሚያረግ ቅስ ብሎ ነው የሚያስበው አሮጌውን አውልቅልኝ ይያልክ ብትጸልይ ኢየሱስ አይሰማም ናውልቀ አዲሱን አልብሰኝ አሮጌውን አውልቀ አዲሱን አልብሰኝ የድንጋይ ልብ አውጥተ የሥጋ ልብ ጨምርልኝ ይያልክ ብትጸልይ አይሰማም ኦሬዲ ልብስ ተገዝቶ ተሰጥቶ እ ወስደቁም ሳጥን ውስጥ አስቀምጥና እየከፈትከ አዲሱን አልብሰኝ አሮጌውን አልብሰኝ ብለብት ሐሳብ አላቸው የሆነ ነገር ያመጡና ሳይሆን ሲቀር ለምን ነበር ያ ነገር ያልሆነው ምናም በየስጠይቃቸው አንተም አላበረታታኝም ኢንካሬጅ አላደረከኝም አልደገፍከኝም እና ምን አይሉኛል እኔንም የትኛው አክስቴን አጎቴ ደግፎኝ ነው እኮ ኢየሱስ ሳይሆን አክቲቪስቶች የሚመሩን ጴንጤዎች ቱ ቤት ሄደ እዚህ ቸርች ስለተላለፈ ድንች በዳጣ አለ ትላል አይወማ አይሰማ ያፓ ይሰፋ የጣለውን የፖለቲካ አስተሳሰብ ቸርች ውስጥ ያስገቡ አለቅልቄ ተፈውላቸው በይቅር ባይ ልብ ላይ በይቅር ባይ ክርስቲያን ይቅር ባይ ስለሆነ በልቡ ላይ አብጣዳን ወልድ ይፈላል መንፈስ ቅዱስ ይገነፍላል ክርስቲያን ራባራባጋ ጀና ማጥራ ምናን ብሎ ልሳና ወርቶ ሲያበቃ ከውስጡ የሚገነፍለው ፎርጊቭነስ ነው ከውስጡ የሚወጣው ቸርነት እንጂ ወጋው የመንጠቆ ካከረው መንፈስ እኔም ብቻ ወደ መስማት ካደጋችሁ የስተት ትምርት ነው እኔ ብቻ ማን ኦፍ ጋድ እኔ ብቻ እግዚአብሔር ሰው ሌላ ሰው የዚህ ሀገር ሰው አይደለም እንኮ ምላችሁ እኔ እግዚአብሔር ሰው ሌሎቹ የዚህ ሀገር ሰዎች አይደሉም እኔ በጸጋ ሌላው በናፍጣ አይደለም ያገለግለው እግዚአብሔር ከቅኖች ጋር ቅን ነው ከጠማሞች ጋር ጠማማ ነው የእግዚአብሔር ቃል ነው ይሄን የሚለው ምን ማለት ነው አንዱ ጸሃይ ቂቤውን አቅልጦ ጭቃውን አድርቆ ማለት ነው በይቅር ባይ ልብ ላይ በይቅር ባይ ክርስቲያን ይቅር ባይ ስለሆነ በልቡ ላይ አብጣዳን ወልድ ይፈላል መንፈስ ቅዱስ ይገነፍላል ክርስቲያን ራባራባጋ ጀና ማጥራ ምናን ብሎ ልሳና ወርቶ ሲያበቃ ከውስጡ የሚገነፍለው ፎርጊቭነስ ነው ከውስጡ የሚወጣው ቸርነት እንጂ ወጋው የመንጠቆ ካከረው መንፈስ የመጨረሻው ወንዝ በመገበር ያምናል አባይ አባይ ሆኖ በገባሮች ነው በሌላው በአዲሱ ትርጉም በመደመር ያምናል